Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله تعالى وبركاته. زاري زاري بألماتشن حاطيات هنا تشو ترستو عندك اللال كب ميسروت كباباد حاطياتوش مكاكل زموتنا ودرسو يميا درسو منقلوش كفتينيون بوتاييزال سوبك اللالو يتواوكال يقرار ربال يتواوطال سلكي اللواوطال بكاللالوم زموت لا يوركال يتدار هيوتوم بيهون انديهو روچانو لكورس متواوق لمسا مقابات راتلان مفاتات اسلام يسولج يتفت ربت انتفت راوي يسميت بحري عيد تقامبت يعفنو سيفلقن يفندع بلو التجانو بايهون حلال بهون هونيتا የራሱንም ሆነ የሌሎችን ሰላምና ደህንነት በማይጎዳና በማያውክ መልኩ ስጋዊ ፍላጎቱንና ስሜቱን ያረካ ዘንድ ገደብ አበጀለት። ዝሙት እንደ ሌሎች በርካታ ወንጀሎች ሁሉ እዳው በግለሰብ ብቻ አያበቃም፣ ጦሱ ለማህበረሰቡም ይተርፋል። አላህ ሱብሃነሁ ወተዓላ ከምግብ ከመጠጥም ሆነ ከየትኛውም ዝንባሌ አቆያ አንድን ስሜት በሰው ልጅ ውስጥ አልፈጠረም። ለዚያ ስሜት መፍትሄ የሚሆን የጠራና ሐላል የሆነ መንገድ ያስቀመጠለት ቢሆን እንጂ። በእስላም ወሲብ ህጋዊ ነው። ነገር ግን ህጋዊነት የሚኖረው ህጋዊ በሆነ መልኩ የተፈጸመ እንደሆነ ብቻ ነው። እስላም ባልፈቀደው መልኩ የሚደረግ ወሲባዊ ግንኙነት ሁሉ ዝሙት ነው። ዝሙት ደግሞ በእስላም የተወገዘ ነገር ነው። እስላም ዝሙትን በማውገዝ ብቻ አላለፈ። አላህ ሱብሃነሁ ወተዓላ ገና ከመነሻው አትቅረቡ ብሎ የመከረን ሲሆን ለፈጻሚውም የቅጣቱን ደረጃ ከፍ አድርጎታል እንዲህ በማለት ولا تقربوا الزنا انه كان فاحشة وساء سبيلا سموتنم ما تقربوا ارسو برقت مدفو سرانونا من قدنتم كفا سورة الاسراء انكت ثلاثة ولت وانجلو سيبزا فتاري كتا يوردال بتلي ዝሙት በጣም ሲንሰራፋ ዝናብ ይጠፋል፣ ከምድራችን ላይ በረካ ይነሳል። ዝሙት ፊትን ያጠቁራል። ዝሙት ጤናን ያውካል። ዝሙት ደህነትን ያወርሳል። ዝሙት የሪስክ በር ይዘጋል። ዝሙት እድሜን ያሳጥራል። ዝሙት ኻቲማን ያበላሻል። ዝሙት የሚከፍሉት እዳ ነው። ከሌሎች ሰዎች ሚስቶች ጋር ዝሙት ከመፈጸም ተጠበቁ። ሚስቶቻችሁ ከሌሎች ወንዶች ጋር ዝሙት ከመፈጸም ይጠበቃሉ። ምክንያቱም አንድ ሰው በእናቱ ላይ ወይም በሚስቱ ላይ ወይም በእህቱና በልጁ ላይ ሌላ ሰው ዝሙት ይፈጽምባቸው ደስ ይለዋልን? በፍጹም ደስ አይለውም። ስለዚህ አንድ ሰው በራሱና በቤተሰቡ ላይ ሊሆን የማይፈልገውንና የሚያስከፋውን ነገር በሌሎች ሰዎች እናት፣ ሚስት፣ እህት ላይ መፈጸም የለበትም። ነብዩ አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከናንተ መካከል አንዳችሁ ለራሱ የሚወደውን ነገር
لمسلم وندمو ويم اهتو عبرو اسكال ودد درس انا لراسو ويم لنفسو يميت الاو النقر لمسلم وندمو ويم اهتو عبرو اسكال تقل درس امنت يلو بخارينا مسلم زكبوتن بسلمنا فكرنيا ويم بوي فريند جرل فريند يميت بالنقر يلم ودرنم تقلانم لزينا كم يدرقو بزو منقروج عندو يهنو يزموتن أدقا إن ملكتستي هلن يمن لاتن إيمان ياتفاب بنال حرام نونا يمنفس سلام هاي قنبت لجنقت يدرقنال كالله سبحانه وتعالى رحمة ياسودنال كولم نقر لاي بركان ينسابنال ينبيون عليه الصلاة والسلام سنام يتسأررال سلامات جنن ينسانال براسمة تمامنات جن يكنسال الله سبحانه وتعالى زند ياسكتال بسو زندم ياستلال يريسك انبر يزاقال تيناني يوكال سلزيه وندموچينا اهتوچي كزينا ويم كزموت راساچنن انتبق كچالن ماقبات كالهونا قن الله سبحانه وتعالى لقابتشا اسكي وفق اندرس تقست مدرقنا رسولاتشن عليه الصلاة والسلام انديه بلوال يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء وداتو تشوي ما استدادر يشال يقبع قابتشا لأين قدبنو بلتنم يبلت تباكينو يهني الشال يتو الله سبحانه وتعالى بتكبرو قالو اندهي لنا ولا تقربوا الزنا إنه كان فاحشة وساء سبيلا زموتنم أتكربو إرسو برقت مدفو سرانونا من قدنتم كفة سورة الإسراء أنكت سلاسه لت برقت الله سبحانه وتعالى أتكربو نجيالو أتسروت أيدلم سلزي ود وندموچينا اهتوچي كلهم نجر حلال سيهنو دس يميلو لعندك ان ويم لتوسنو دقيقاوچ دس تابل يزلالم تصت انا ترف الله اكو لنيا بزو لتاوچنو يوالل زينان ويم زموت حرام سيادرگبل نكاحن حلال ادرگلن خمرن ويم عسكري متأتن حرام سيادر قبن بركاتة عسكري الهنو متأتوتشن حلال أدرقو لنا تاديا السو حلال يادر قلن تتن لمن حرامون مردعلن يا يكلك لنقر إنيان سلمي قدانجي بيتك من نرو يفكر لنبر أبزان يون قيزي لزموت من نقال لتبت واننيا منقر كتك اراني توتاقر لبتشا عبرو مكة مدن اهتي السندوان دمينو بلش كسوركش كتك اراني توتاقر عبرش اتك مج واندمي انتم بتهون اند اهتينات بله لبتشا كسواقر اتك مد كناتوم بمكاكلاتشو شيطان يقبالنا حبيبنا محمد عليه الصلاة والسلام انديه بالوحل ألا لا يخلون رجل بمرأة لا تحل له فإن ثالثهما الشيطان ولت تكارانيت وتوج لبتشات شو كتك أمدو سوستينيات شو شيطان قويت بالوحل يهونك أن بأفريكا تيفي يفتوى بروغرام إياد دامت كنبر شيخ سعيد نبر عندها زنابلة قباتش
ጓደኛ ነበረኝ ብላ ጀመረች። ዝም አልዋት። ጓደኛ እያለች ቀጠለች። ሰቀጠጣቸው መሰለኝ። አስቆሟት። በቃ እሱን ቃል አታንሺ፣ አትደጋግሚ፣ ሰምተናል። እኛ የምናውቀው ወንድ ለወንድ ሴት ለሴት ጓደኛ ሲሆን እንጂ ወንድ ለሴት ሴት ለወንድ ብሎ ጓደኛ በሸሪዓችን የለም አሏት። እውነትም የለም። የምሬን ነው የምላችሁ፣ የለም። ዛሬ ግን ይኸው በሙሉ ልብ በአደባባይ ይነገራል። የሆነ ቀን በሆነ ቴሌቪዥን ፕሮግራም ላይ የፕሮግራም መሪው ሒጃቧን ጥስቅ አድርጋ ያሰረች አንዷን ሙስሊም ያወራታል። አግብተሻል ወይ? አላገባሁም። ጓደኛ አለሽ? አዎን አለኝ አለች እየተፍለቀለቀች። ምናልባት እኮ ላይኖራትም ይችላል፣ ግን ለምን ከሰው ልቅር አይነት ሆኗል ነገሩ። በሐራም ፉክክር ተጧጡፏል። ጓደኛ መያዝ ብርቅ ይመስል ማወቅ መማር መመራመርና መሰልጠንና ጽድቅ ነገር ይመስል የእነርሱን ዱካ በሁሉም ነገር ውስጥ ትከተላላችሁ ብሏል ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይስጥር። ኢትስ ኖርማል አለኝ አንዱ የሥራ ባልደረባዬ። ናት ኖርማል አልኩት እኔም በተራዬ። በክብር ታጭቻለሁ፣ ኒካህ አስሬአለሁ፣ ጎጆ ልወጣ ነው። አንድ ነገር ነው። ጓደኛ አለኝ ማለት ግን ትርጉሙ ምንድን ነው? ጓደኛ አለኝ ሲባል የሚገባኝ እንዲህ ነው። ልጃገረድ አይደለሁም፣ ሐራም እየፈጸምኩ ነው፣ ዝሙት እየሠራው ነው፣ ገላዬን እያራከስኩ ነው። ይህንንም በኩራት እናገራለሁ። ሌላ ወገን፣ ሰው እኮ አላህ የሰተረው ሆኖ ሳለ ዝሙት እየሠራ መሆኑን በአደባባይ የሚናገርበት ዘመን ላይ ደርሰናል። በሐራም መመጻደቅ ተራ ነገር ሆኗል። ኤሌመንተሪ ሂዱ፣ ሃይ ስኩልና ዩኒቨርሲቲ ሂዱ፣ ወሬው ሁሉ ጓደኛ አለው አላት ነው። ስንት ጉድ ታያላችሁ። ከ12 እስከ 13 ዓመት ጀምሮ ንጽህና ተጠልቷል። ስንቷ ናት ጓደኛ ባለመያዟ ምክንያት የተገለለችው የተተረበችውና የተናቀችው? አላህ ጥናቱን ይስጥሽ እህቴ። ዝሙት በይፋ ይሰራል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች መካከል አንዱን ሲናገሩ። ወዳጆቼ፣ በኢስላም ጋብቻ እንጂ ጓደኝነት የለም፣ ትዳር እንጂ ዝሙት የለም። ከትዳር በፊት መቀማመስ መዳራት የለም፣ ማቆያና መክሰስ የለም፣ ተሞካክሮ መተው የለም። በአልጋ እንጠናና፣ እንተያይ፣ እንፈታተሽ፣ እንጣጣም የለም። ይህ የእስልምና ብቻ ሳይሆን የትክክለኛ ህሊና ፍርድም ነው። ማን ተሞክሮ ሊገፋ? ማን ተፈትሾ ሊተው? ማን ተመቶ ሊጣል? ማን ተቀምሶ ሊተፋ? ከትዳር በፊት ወሲብ ዝሙት ነው። ከኒካህ በፊት ግንኙነት አመጽ ነው። ያለ ቦታ መቆም ነው። ያለ ጊዜ መድረስ ነው። ክብር ማጣት ነው። ወሲብ ከአካል ንክኪ በላይ ነው። ከብልቶች መገናኘት በላይ ትርጉም አለው። አላህ ንጹህና ያልቆሸሸ ገላ ሰጠሽ። ገላህ ወይም ገላሽ ወደፊት ለሚያገባ ወይም ለሚያገባሽ ሰው አማና ነው። ብትጠብቂው ወይም ብትጠብቀው ለህሊናህ ወይም ለህሊናሽ እረፍት ነው። ለሚያገባህ ወይም ለሚያገባሽም ክብር ነው። ለውስጥህ ወይም ለውስጥሽም ሰላም ነው። አላህ ይጠብቃል። የሚገርመኝ ከዓመታት የጓደኝነት ቆይታ በኋላ ሴቷ ጓደኛዬ የትዳር ጥያቄ አቀረበልኝ። ቀለበት ሊያስርልኝ ኒካህ ሊያደርግልኝ ነው ብላ መደሰቷ፣ ስንት ዓመት ሊተወኝ ይችላል ብላ በመሸማቀቅ ኖራ ይሆን? ከረዥም ጉዞ በኋላ ጋብቻ በር ላይ ደረሱ።
ይህ በርግጥ ለነርሱ ትልቅ ስኬት ነው። የጥሪ ወረቀቱ እንደ አዲስ ሙሽራ የልጃችን የወጣት እገሌና የወይዘሪት የጋብቻ ስነ ስርዓት የሚፈጸመው እያለ ይቀጥላል። የዚህ አይነቱ ጋብቻ ምንም ስሜት አይሰጥም፣ ሞገስም የለውም። ድሮ ጋብቻ ሲባል አብሮ የቆየ ሳይሆን አዳዲስ ፊቶችን ነበር የምናየው። አቤት ሙሽራና ሙሽሪትን ለማየት የነበረው ጉጉት! አሁን ግን ትዳር ራሱ ጣዕሙ ጠፋ። ቀድመው የተጋቡ ሰዎች ስለሚጋቡ የተፈጨን ዱቄት መልሶ መፍጨት። ለሁሉም ግን የዚህ ትምህርት ጭብጥ ከትዳር በፊት ጓደኝነት የለም የሚል ነውና አትርሱብኝ ለማለት ወደድኩ።